ህዋት ወደ ቦቀሌ ያመራ ነው መቀሌ ላይ ህዝቡ ያመስተነሳ ግብጽ በአፍሪካ አስደንጋጭ ስልጣን ተሰጣት ውጪ ጉዳይ በጋሸና መገኘት የጁንታው ወሬ ፈረሰ አብኖች ስለ ትግራይ መገንጠል እናውራሉ ሰላም ጤና ይስጥልን ይህ ሰሞንኛ ምጥን ነው ለሰዓቱ የተመረጡ አጫጭር መረጃዎችና ትንተናዎችን ይዘን ቀርበናል ህዋት ወደ ቦቀሌ ያመራ ነው ቦቀሌ የት ነው መልስ ይዘናል በትግራይ ህዝብ ያመጽ በህዋት ላይ መነሳቱን አንድ የቀድሞ ታጋይ በመረጃ መስጠታቸውንም እንመለከታለን ግብጽ ለኢትዮጵያ ስጋት የሚፈጥር ስልጣን በአፍሪካ ማግኘቷን እናክላለን የውጭ ጉዳይ ሚኒስቴር ወደ ጋሸና መጓዙንና የጁንታው ጋሸናን ያስኮሬ መጋለጡን እናነሳለን በአዲስ አበባ አራት የፌዴራል ፖሊሶች በመቶ ሺዎች ሙስና መከሰሳቸውም የምጥን መረጃችን ነው አብን ህወሓት አሁን አደብ ካልገዛ ስለ ትግራይ መገንጠል እኛ አሁን ማውራት አለብን ማለቱ በአስገራሚ መረጃ ይዘነዋል ሌሎችም አጠር መጠን ያሉ መረጃዎች አሉን ታዲያ ቆይተውን እስከ መጨረሻው ከኛ ጋር እንደሚያደርጉ በመተማመን ነው ወደ መረጃው እንለፍ የዛሬው ቀን ስም ቦቀሌ ይባላል ይለናል ዲያቆን ዳንኤል ዳንኤል ከሰሞኑ በየቀኑ የህወሓትን ነገር እያጣቀሰ አዝናኝ ስሞችን ለቀናቶች መሰየሙን ተያይዞታል ዛሬ ታዲያ ህወሓት ወደ ቦቀሌ እያቀና ነው ይለናል የህዊ ጦር ጋንታ መሪ አዛዡን ተከበናል ወዴት እንሂድ አለው አዛዡን በሬዲዮ ወደ ቦቀሌ ሂድ አለው ቦቀሌ የት ነው አለ ጋንታ መሪው ቦሌን እያሰብክ መቀሌ ስትሄድ ቦቀሌን ታገኘዋለህ ሲል መለሰለት ቦቀሌ ማለት ቦሌን እያሰቡ መቀሌ መሄድ ማለት ነው ሲል የህወሓት የቦሌ ህልም ተቀልብሶ ሩጫው በህይወት ወደ መቀሌ መግባት መሆኑን በስላቅ አስቀምጦታል እውነትም ቦቀሌ አይሉም ታዲያ ህወሓት ስትራቴጂ ቦታ ቀየራ አሁን ደግሞ በሽሽቱ በር የማስከፈቱን ትግሉን ማጥቃት ቢለውም ሽንፈቱ መሃል ትግራይ ደርሶ ህዝቡ ያመጽ እንደተነሳበት አንድ ታጋይ መረጃ ሰጥቷል የቀድሞ የህወሓት ታጋይ አቶ ሊላ ኃይለማርያም በትግራይ ህወሓትን የሚጠይቅና የሚቃወም ህዝብ ያመጽ መነሳቱን ለኢትዮጵያ ፕሬስ ድርጅት ዛሬ ላይ ገልጸዋል በመቀሌና በትግራይ ክልል ልጆቻችን የታሉ የሚል ህዝብ ያመጽ መነሳቱን ከስፍራው ያሉ ሰዎች አረጋግጠውልኛል ብለዋል ልጆቻችንን አስጨረሳችሁ አሁን ለምን ትሸሻላችሁ ጦርነትስ ለምን አስጀመራችሁ እናሸንፋለን አዲስ አበባ እንገባለን ብላችሁ የወሰዳችሁብን ልጆች መልሱ የት እንዳሉ ይነገረን የሚሉ ድምጾች ህወሓት ላይ ህዝባዊ ጥያቄ ሆኖ ቀርበውበታል በተለይ የትግራይ እናቶች ልጆቻችንን ሲሉ ጁንታውን በጥያቄ አንቀውታል ሲሉ ተደምጠዋል ህወሓት በቀጣይ ሊያዋጋ የሰበሰባቸውም ልምሎቹም አንዋጋም ሲሉ በቡድን በቡድን በመሆን ወደ ቤታቸው እየተመለሱ ይገኛሉ ብለዋል ታዲያ በግንባር ሽንፈት እያስተናገደ ያለው መውጫም አጥቶ አንዴ ስልታዊ ቦታ ቀየራ አንዴ መልሰን ማጥቃት ጀምረናል 80 ሺህ ወታደር ጨርሰናል ሲል የሚደናበረው ህወሓት በትግራይ የተነሳበት ጥያቄ ቡድኑ ቅቡልነቱን ያሳጣና መጨረሻው መቅረቡን ያመለከተ ነው ሲሉም ለኢትዮጵያ ፕሬስ ድርጅት መናገራቸው ዛሬ ተዘግቧል የህወሓት ጋሸናን ያስኩኝ የሽሽት ዘመን ማዘናጊያ የድል ብስራቱንም ውሃ የሚቸልስ መረጃ ወጥቷል ዛሬ ላይ የውጭ ጉዳይ ሚኒስቴር ምክትል ዴታ በጋሸና ተገኝተው ህወሓት አለመኖሩን አረጋግጠዋል ዛሬ ታህሳስ 4 2014 ዓ.ም የውጭ ጉዳይ ሚኒስቴርና ተጠሪ ተቋማቱ በጋሸና ግንባር በመገኘት ለጀግናው የወገን ጦር 5 ሚሊዮን ብር የሚገመቱ 53 ሰንጋዎችን ድጋፍ አድርገዋል የውጭ ጉዳይ ሚኒስቴር ዴታ አምባሳደር ብርቱካን አያኖ ድጋፉን ለወገን ጦር አስረክበዋል አምባሳደሩ እንዳሉት ሚኒስቴሩ በዲፕሎማሲው ግንባር ኢትዮጵያ የገጠማትን ፈተና እየተፋለመ ይገኛል ሚኒስቴሩና ተጠሪ ተቋማቱ ከዚህ ባለፈም በግንባር እየተፋለመ ለሚገኘው የወገን ጦር ድጋፍ አድርጓል ብለዋል በሽብርተኛው የትግራይ ወራሪ ቡድን ከተለያዩ የአማራ ክልል አካባቢዎች ለተፈናቀሉ ወገኖች 4 ሚሊዮን ብር የሚያወጣ የተለያዩ የምግብና የቁሳቁስ ድጋፍ መደረጉንም ገልጸዋል በግንባሩ ድጋፉን የተረከቡት ብርጋዴር ጀነራል ሙላለም አድማሱ ድጋፉ ለሰራዊቱ ትልቅ አስተዋጽኦ አለው ብለዋል ህዝባችን የሰጠንን አደራ እንወጣለን አሸባሪው ቡድን ይደመሰሳል ኢትዮጵያ በአሸናፊነቷ ትቀጥላለች ሲሉ መናገራቸው ተዘግቧል ታዲያ የሚኒስቴር ዴታው በጋሸና መገኘት የህወሓትን ይዣታለው ውሸት አደባባይ ያወጣው ሆኗል ከህወሓትና የውሸት ማደናበሪያው ስንመለስ ደግሞ ኢትዮጵያን ሊያስደነግጥ የሚችል መረጃ ከወደ ግብጽ ሰምተናል ግብጽ የአፍሪካ የጸጥታና ደህንነት አገልግሎት ኮሚቴ ሊቀመንበር ሆና ተመርጣለች ዛሬ መጪውን የፈረንጆች ዓመት 2022 ኮሚቴውን በሊቀመንበርነት ለመምራት ኃላፊነቱን ከናይጄሪያ ተረክባለች የኮሚቴው ዋና ቢሮ አዲስ አበባ ነው የሚገኘው ባለፈው ዓመት የካቲት ላይ 33ኛው የህብረቱ ዓመታዊ የመሪዎች ጉባኤ ሲካሄድ ተመርቆ አገልግሎት መስጠት መጀመሩ ይታወሳል የግብጽ ፕሬዝዳንት አብዱል ፈታህ አልሲሲ በቪዲዮ እንደተናገሩት የአፍሪካንና የህዝቦቿን ደህንነት ለማስጠበቅ የሚባክን ነገር ሊኖር አይገባም ብለዋል ለነባርና አዳዲስ የአፍሪካ የጸጥታና ደህንነት ችግሮች ምላሽ ለመስጠት መተባበር ያስፈልጋል ያሉት ሲሲ ሀገራቸው የሚያጋጥሙ ችግሮችን ለመፍታት በሚያስችል ደረጃ የኮሚቴውን አቅም ለማሳደግ ቃል ገብተዋል በተለይም ድንበር ዘለል በሆኑ የሽብር ተግባራት ላይ መተባበር እንደሚገባ ገልጸዋል ፕሬዝዳንቱ የኮሮና ወረርሽኝን ጨምሮ አህጉራዊ ስጋት ናቸው ስላሏቸው ስደት ስራ አጥነት የሳይበርና ስለሌሎችም የተደራጁ ወንጀሎች አንስተዋል እንደ ጽፈት ቤታቸው ገለጻ ግብጽም በተለይ ለአፍሪካ ቀንድና
ለኢትዮጵያ የስጋት ምንጭ ሆና የአፍሪካን የጸጥታ ደህንነት መሪነት መረከቧ ለኛ ያሰጋም ትላላችሁ? ይሄንን ወንበሪዛማ አትተኛልንም። ሆኖም የኮሚቴው መሪ ሆነች ማለት እጅ ያስጠመዘዘች ኢትዮጵያን ትጎዳለች ማለት አይደለም። ግን አወንበሩን ይዛ በሆነ መልኩ ተጽኖ መፍጠሯ የሚተበቅ ነው። ተከታዩ መረጃ ደግሞ አራት የፌደራል ፖሊስ አባላት ከፍተኛ የሙስና ወንጀልና ክሱን ይመለከታል። ያስቸኳይ ጊዜ አዋጁን ተገን በማድረግ ህገወጥ ስር በመፈጸምና በማስገደድ 260 ሺህ ብር የተቀበሉ የፌደራል ፖሊስ አባላት ላይ የሙስና ወንጀል ክስ ተመስርቷል። የአቃቢ ህግ ክስ እንደሚያስረዳው ከሆነ በፌደራል ፖሊስ ኮሚሽን የአስተዳደር ልማት ዘርፍ በሹፌርነትና በጉዳይ አስፈጻሚነት የሥራ መደብ ላይ የሚሰሩት አንደኛ ረዳት ኢንስፔክተር ፍቃዱ ዘውዴ፣ ሁለተኛ ረዳት ኢንስፔክተር ይስሐቅ ዳካ፣ ሶስተኛ ረዳት ኢንስፔክተር ደሴ ደጆና ዳዊት ዳዲ በልዩ ወንጀል ተካፋይነት ግብረ አበር ሆነው ክስ ቀርቦባቸዋል። ዳዊት ዳዲ ጥቅምት 23 2014 ዓ.ም በልደታ ክፍለ ከተማ ወረዳ 9 ዲአፍሪክ ሆቴል አካባቢ የግል ተበዳይ በባለቤትነት በሚያስተዳድረው የንግድ መደብር በመግባት አራተኛ ተከሳሽ የመረጃ መረብ ደህንነት አገልግሎት ባልደረባ በመምሰል ከአንደኛ እስከ ሶስተኛ ተከሳሾች የፌደራል ፖሊስ አባልነታቸውን ሽፋን በማድረግ ምርመራ የማከናወንንና ተጠርጣሪ የመያዝ የሥራ ድርሻ ሳይኖራቸውና ምንም አይነት ትእዛዝ ሳይሰጣቸው የግል ተበዳይን በወቅታዊ ጉዳይ ትፈለጋለህ በማለት ለሥራ በተሰጣቸው መኪና ጭነውት ከወሰዱት በኋላ 1 ሚሊዮን ብር እንዲሰጣቸው ጠይቀው በኢትዮጵያ ንግድ ባንክ ባልቻ አባ ነፍሶ ቅርንጫፍ 260 ሺህ ብር ወደ አንደኛ ተከሳሽ የቁጠባ ሂሳብ እንዲያስገባ በማድረግ የተከፋፈሉ በመሆኑ በክስ ተደምጧል። ፖሊሶቹ በ1996 ዓ.ም ተመረጥ የወጣውን የወንጀል ሕግ አንቀጽ 32 ዝባር 1 ዝባር 33 እና የሙስና ወንጀሎችን 33 እና የሙስና ወንጀሎችን ለመደንገግ የወጣውን አዋጅ ቁጥር 881 ዝባር 07 አንቀጽ 9 ንዑስ አንቀጽ 2 ላይ የተመለከተውን በመተላለፍ በፈጸሙት ስልጣን ያላግባብ መገልገል የሙስና ክስ ቀርቦባቸዋል። ተከሳሾች ዛሬ በችሎት ቀርበው ክሱ የተነበበላቸው ሲሆን በክሱ ላይ መቃወሚያ ካላቸው እንዲያቀርቡ ለመጠባበቅ ለታህሳስ 7 ተለዋጭ ቀጠሮ ተይዟል ተብሏል። በሀገር ህልውና ትግል ላይ እንዲህ አይነት ወጣ ወንጀል ምን ይሉታል? የሰዓቱ ምጥን የመጨረሻ መረጃ ላይ ደርሰናል። ህወሓት ከዚህ በኋላ በህግ የማይመራና አደብ የማይገዛ ከሆነ ክልልን ስለመሸኘት መነጋገር መጀመር አለብን ሲሉ የአብን አመራሮች መናገራቸው ተሰምቷል። ካሁን በኋላ ወደ ስርዓትና ወደ ፍትህ የማይመጡ ከሆነ ትግራይን ስለመገንጠል ነው ማውራት ያለብን ያሉት የአብን ምክትል ሊቀመንበር አቶ ዩሱፍ ናቸው። የአብን ከፍተኛ አመራሮች አቶ ዩሲፍ ኢብራሂምና አቶ ጋሻው መርሻ በዛሬው ዕለት ከአማራ ሚዲያ ጋር ባደረጉት ቃለ ምልልስ የህልውና ዘመቻውንና ቀጣይ የትግል አቅጣጫ ምን መሆን እንዳለበት በርካታ ርዕሰ ጉዳዮችን በማንሳት ተወያይተዋል። የአብን አደረጃጀት ኃላፊ አቶ ጋሻው መርሻ በቅድሚያ በዚሁ ቃለ ምልልስ የአማራ ሚዲያ ኮርፖሬሽን ወራሪውን የትግራይ ኃይል የትግራይ ወራሪ ኃይል በማለት በትክክለኛ ስም መጥራቱን አመስግነዋል። እንደ ምክንያትም አድርገው ያቀረቡት አንድን ቡድን በተገቢውና ትክክለኛ ስም በመስጠት መሰየም ቀዳሚው ተግባር መሆኑን አውስተዋል። ከዚህ በማስከተል ለደረሰው ነገር ሁሉ በኃላፊነት የሚጠየቀው ማን ነው ለሚለው ጥያቄ አቶ ጋሻው ሲመልሱ ትህነግ መሆኑን በመጠቆም ለማካካሻም የትህነግ ዋና የገቢ ምንጭ ሆነውና የአክሱም ባንክን በመዝረፍ ተቋቁሞ ከአፍሪካ ትልቅ ተቋም ነኝ የሚለውን ኤፈርትን ሸጦ በጦርነቱ ለወደሙ አካባቢዎች መልሶ ለማቋቋም እንዲውል ሐሳብ ሰጥተዋል። በቃለ ምልልሱ ማብቂያ ላይ አቶ ዩሱፍ በዋነኛነት እንዲወሰድላቸው የሚፈልጉትን ሐሳብ በዚህ መልኩ ተናግረዋል። የፖለቲካ ቅኝቱ ራሱ መቀየር አለበት። የፖለቲካ ቅኝቱ እኔ ሁሉንም ነገር ካልወሰድኩኝ ብቻ ሳይሆን አንተን ሁሉንም ነገር ካላሳጠሁህ አሸናፊ ልሆን አልችልም የሚል የተዛባ የፖለቲካ ሐሳቤ ስላለ ነው ከዛሬው እንዲወሰድልኝ የምፈልገው። እስከ ዛሬ ድረስ በአገራዊ ቅንሳቤ፣ በማህበራዊ ቅንሳቤ ብዙ ነገሮችን፣ በጎነትን፣ ታሪክን፣ ማህበራዊ ግንኙነቶችን ታሳቢ በማድረግ ስንገለገልባቸው የነበሩ አገራዊ እሴቶችን ያጎደፈ ስብስብ ነው ያጋጠመን። ይህንን ወደ ህግ ማዕቀፍ ማቅረብ እንዳለ ሆኖ ግን አንድ እርምጃ ወደፊት እየተራመድን ጉዳዩ በሚመጥነው ልክ ልንቆም እንደምንችል የኢትዮጵያ ህዝብ፣ ፖለቲከኛው፣ ምሁራኑ ውይይት እንዲጀምር እኔ ጥሬን አቀርባለሁ። ምን ለማለት ነው? ካሁን በኋላ ስለ ትግራይ መገንጠል ለ30 ለ50 ዓመት ስናወራ ስንሰጋ ወገናዊነታችን፣ ማህበራዊ ቁርጠኝነታችን ሊናጋ ነው በሚል ስጋት ስንዋጅጅ ስንባዝ ኖረናል። ይሄ መቆም አለበት። ካሁን በኋላ ወደ ስርዓትና ወደ ፍትህ የማይመጡ ከሆነ ትግራይን ስለ መገንጠል ነው መወራት ያለበት፣ ስለ ትግራይ መገንጠል አይደለም አሁን ልናወራ የሚገባን ሲሉ ተደምጠዋል። እርስዎ ምን ይላሉ? ሐሳቡን ያድርሱን። እኛ ምጥናችንን እዚህ ጋር እንቋጫለን። ሰናይ ጊዜ በያላችሁበት ለሁላችሁም ተመኘን። እርግጠኛ መሆን ያለባችሁ አንድ ነገር፣ ኢትዮጵያ ማንም ተነስቶ በወደደው ልክና መልክ እንደ ጌጣ ጠፍጥፎ የሚጋግራት የግል ርስት ሳትሆን ዘመናትን ያስቆጠረች ታላቅ ሕዝብ የመሠረታት ታላቅ ሀገር መሆኗን ነው።